ሰላም ጤና ይስጥልን ወደ ጃኖ ቅማንት ሚዲያ ተከታታዮቻችን እንደምን ቆያችሁ? ይህ የጃኖ ቅማንት ሚዲያ የዘገባ ሰዓታችን ነው። በዛሬው የዘገባ ሰዓታችን አንድ ልዩ ዘገባ ይዘንላችሁ ቀርበናል። አብራችሁን ቆዩ። የቅማንትን ህዝባዊና ህገ መንግስታዊ የመብት ጥያቄ በጸረ አማራነት ፈርጆ ለማዳፈን ሲሰራ የኖረው የአማራ ክልል መንግስትና ልሂቃኑ የቅማንትን ትግልና ታጋዮችን በተለያዩ መንገዶች ሲወነጅል መቆየቱ ይታወሳል። በተለይም የቅማንትን ጥያቄ ያስተባብራሉ የሚባሉ ግለሰቦችንና በቅማንትነታቸው የማይደራደሩ ሰዎችን በተናጠል መግደልን እንደ ስልት አድርጎ የሚጠቀመው የክልሉ መንግስት የጅምላ ክስና የጅምላ እስርን ዋነኛ የትግል ማቀዝቀዣና ማደብዘዣ ስልት አድርጎ ሲጠቀምበት ከርሟል። በ2006 ዓ.ም የፌዴሬሽን ምክር ቤት የአጥኚዎች ቡድን ወደ ቅማንት ህዝብ በመምጣት ጥናት በጀመረበት ማግስት የጥያቄ አስተባባሪ ኮሚቴ አባላትን ከጭልጋና ከላይ አርማጭሆ ወረዳዎች ጠራርጎ በሌሊት ወደ ደባርቅና ዳባት በመውሰድ ማሰሩ አይዘነጋም። የዚህ እስር ዋነኛ ዓላማው ኮሚቴውን ካሰርነው የፌዴሬሽን ምክር ቤቱ አጥኚ ቡድን ስለ ቅማንት ህዝብ መረጃ ማግኘት አይችልም የሚል እንደነበር ታውቋል። ይሁን እንጂ የቅማንት ጥያቄ ህዝባዊ እንጂ በኮሚቴ ላይ ብቻ የተንጠለጠለ ስላልነበር ህዝቡ ራሱን አደራጅቶ ለአጥኚው ቡድን ተገቢውን መረጃ ሰጥቷል። በዚህም የአማራ ክልል መንግስት በተለያዩ ማጭበርበሪያዎችና ማታለያ ዘዴዎች ከ1999 ብሔራዊ የህዝብ ቆጠራ የተሰረዘው ጥንታዊው የቅማንት ህዝብ እንደ ህዝብ እውቅና አግኝቶ በፌዴሬሽን ምክር ቤት እንዲመዘገብ ተደርጓል። ይሁን እንጂ የክልሉ መንግስት የቅማንትን ጥያቄ የሚያስተባብሩና ጠንካራ ቅማንቶችን እያሳደደ ማሰርን ከሰኔ 6 ቀን 2007 ዓ.ም ጀምሮ አጠናክሮ ቀጥሎታል። የክልሉ ባለስልጣናት የቅማንትን ኮሚቴ ማሰርና ማሳደድ ሲፈልጉ የተለያዩ ስሞችን እያወጡ ይለጥፉበት እንደነበር ኮሚቴው በተለያዩ ጊዜያት ሲገልጽ ቆይቷል። በተለይም ኮሚቴው የግንቦት ሰባትና የሻቢያ ተላላኪ ነው የሚለው እስከ 2010 ዓ.ም ዋነኛ መወንጀያ ዘዴ ነበር። በወቅቱ ግንቦት ሰባት የተባለው ድርጅት ሽብርተኛ ተብሎ ተፈርጆ ስለነበር ቅማንትን ከዚህ ድርጅት ጋር ማላተም በጣም አትራፊ ቢዝነስ ነበር። ከ2010 ዓ.ም ወዲህ ደግሞ የወያኔ ተላላኪ፣ በኋላም የአሸባሪው ጁንታ ተላላኪ በማለት ለመግለጽ የሚያዳግቱ ወንጀሎችን ፈጽሞበታል። በርካታ ታጋዮችን ጽንፈኛ የቅማንት ኮሚቴ የህወሓት ተላላኪ ነው በሚል በየእስር ቤቱ ያለ ፍርድ ቤት ውሳኔ አጉረዋቸዋል። በዛሬው ዘገባችን ከዚህ ከእስርና ከኢፍትሐዊነት ጋር የተያያዘ ጉዳይ አንስተን እንመለከታለን። በተለይም ጎንደር ከተማ ላይ በግፍ ታስረው የሚገኙ የቅማንት መብት ታጋዮችን የፍርድ ሂደትና ተያያዥ ጉዳዮችን በተመለከተ ዘርዘር ያለ መረጃ ለማቅረብ ይህንን ልዩ ዝግጅት ይዘን ቀርበናል። ከሚያዝያ 2013 ዓ.ም ወዲህና ከዚያም በፊት በየማጎሪያ ቤቱ ታስረው የሚገኙ የቅማንት ጥያቄ አስተባባሪ ኮሚቴ አባላትና ጠንካራ ቅማንቶች እስከ ዛሬ ድረስ ምንም አይነት ፍትህ ሳይሰጣቸው በስቃይ ላይ ይገኛሉ። ይሁን እንጂ በጎንደር ከተማ ወህኒ ቤት ታጉረው በሚገኙ የቅማንት ጥያቄ አስተባባሪ ኮሚቴ አባላት ላይ በተመሰረተው የሐሰት ክስ የአማራ ክልል ጠቅላይ ፍርድ ቤት ጎንደር ምድብ ችሎት በማይመለከተው ክስ ላይ ምስክር የማሰማት ሂደት ከህዳር 26 ቀን 2015 ዓ.ም ጀምሮ እያካሄደ መሆኑን በተመለከተ በግፍ ከታሰሩ የኮሚቴ አባላትና በፍርድ ቤቱ ምስክር የመስማት ሂደት ከተሳተፉ ሰዎች መረጃ ደርሶናል። ይህንን ጉዳይ በሁለት ከፍለን እንመለከተዋለን። የመጀመሪያው ክፍል ጉዳዩ እየተካሄደበት ያለውን የፍርድ ቤት ሂደት አግባብነት በተመለከተ የሚያትት ሲሆን፣ ሁለተኛው ክፍል ደግሞ ምስክሮችንና ያቀረቡትን የምስክርነት ቃል ዝርዝር መረጃ የሚገልጽ ነው። ተከሳሽ ቅማንቶች የአማራ ክልል ጠቅላይ ፍርድ ቤት ጎንደር ምድብ ችሎት ጉዳዩን ለማየትና ምስክሮችን ለማዳመጥ የጀመረው የችሎት ሂደት ተቀባይነት የለውም ሲሉ ቅሬታቸውን አቅርበዋል። ለዚህም ቅሬታቸው የሚከተሉትን አምስት ማብራሪያ ነጥቦች አንስተዋል። አንደኛ፣ ሰሞኑን ምስክር እንዲሰማባቸው የተደረጉት አብዛኛዎቹ የቅማንት ተከሳሾች ያለምንም የፍርድ ቤት ውሳኔ ከሁለት ዓመታት በላይ ታስረው የሚገኙና የተወሰኑት ደግሞ ከስድስት ወራት ያላነሰ ጊዜ ምንም አይነት የፍርድ ሂደት ሳይጀመርላቸው ታስረው የቆዩ ናቸው። ይህ ደግሞ የፍርድ ቤቱን ኢፍትሐዊነትና ድብቅ የፖለቲካ አጀንዳ አንግቦ የዜጎችን መብት ለመደፍጠጥ ወይንም ህዝባዊውን የቅማንት ጥያቄ ለማዳፈን እየሰራ መሆኑን ያሳያል ብለዋል። ሁለተኛ፣ ፍርድ ቤቱ ካለው የፖለቲካ ፍላጎት በመነሳት የማይመለከተውን የብሔር ግጭት በሌለ ስልጣኑ እያየ ነው የሚለውን በተመለከተ የሚነሳ ሀሳብ ሲሆን የተለያዩ ጉዳዮችን ዘርዘር አድርጎ አቅርቧል። በትግራይ ክልልና በብልጽግና መንግስት መካከል የተፈጠረውን ጦርነት ተከትሎ በአማራ ክልል ውስጥ ይኖሩ የነበሩ በርካታ የትግራይ ተወላጆች አያሌ ጊዜያትን ታስረው ቢቆዩም በመጨረሻ የክልሉ ጠቅላይ ፍርድ ቤት ጎንደር ምድብ ችሎት ጉዳዩን የማየት ስልጣን የፌዴሬሽን ጠቅላይ ፍርድ ቤት ስለሆነ በሚል በነጻ አሰናብቷቸዋል።
በተመሳሳይ መንገድ ባለፈው ዓመት ጎንደር ከተማ ላይ ተከስቶ በነበረው የሃይማኖት ግጭት ታስረው የነበሩትን በርካታ ግለሰቦች እኔን አይመለከተኝም በሚል በነጻ ለቋቸዋል። ነገር ግን የቅማንት ተከሳሾች ጉዳይ የብሔር ጉዳይ ሆኖ እያለ የክልሉ ጠቅላይ ፍርድ ቤት የማይመለከተውን ክስ ሕግና ደንብን ጥሶ ለማየት የወሰነበት አግባብ ፍጹም ስህተት ነው ተብሏል። ቅማንት ተከሳሾች ይህን ችግር አንስተው በጠበቃቸው በኩል ለፍርድ ቤቱ በደብዳቤ አቤቱታ ቢያቀርቡም የክልሉ ጠቅላይ ፍርድ ቤት ጎንደር ምድብ ችሎት የሰጠው መልስ እጅግ አስገራሚ ሆኖ ተገኝቷል። ፍርድ ቤቱ የቀረበለትን አቤቱታ በፍትህ ስርዓቱ መርህ ተመስርቶ ፍትሐዊና ፍርድ ቤታዊ መልስ ከመስጠት ይልቅ ይህን አቤቱታ ተቀብለን ለማስተካከል ከሞከርን፣ ማለትም የቅማንት ተከሳሾችን ጉዳይ እኛን አይመለከተንም ብለን በነፃ ብንለቃቸው የያዝናቸው ብዙ መሰረታዊ ጉዳዮቻችን ይፋለሱብናል በማለት ፖለቲካዊ የካድሬ መልስ ሰጥቷል። በተጨማሪም እነዚህ የሚፈርሱና የሚዛቡ የፍርድ ቤት መሰረታዊ ጉዳዮች ምንድን ናቸው የሚለውን ጥያቄ ሳያብራሩት ቀርተዋል። የትግራይ ተወላጆች በብሔር ጉዳይ ታስረው፣ ሌሎች ደግሞ በሃይማኖት ጉዳይ ተይዘው አይመለከተንም በሚል በነፃ ሲለቀቁ ያልተዛቡ የጠቅላይ ፍርድ ቤቱ መሰረታዊ ጉዳዮች እንዴት ቅማንቶች በነፃ ሲለቀቁ ሊዛቡ ይችላሉ የሚለው ጥያቄ መሰረታዊ መሆኑም ታውቋል። ቅማንት ተከሳሾች እኛን ያሰሩን የቅማንትን ትግል ለማዳፈንና ለመቅበር ስለሆነ ከፈቱን ይህ የክልሉ መንግስት ሴራ ስለሚመክንባቸው የቅማንት ጉዳይ የብሔር ግጭት ጉዳይ ሆኖ እያለ የክልሉ ጠቅላይ ፍርድ ቤት የማይመለከተውን እንደሚመለከተው አድርጎ ለማየት ወስኖ የሄደበት ርቀት ፍጹም ጥፋት ነው ብሏል። በዚህም ምክንያት የክልሉ የፍትህ ስርዓት በቅማንት ጥያቄ ምክንያት ለሚታሰሩ ሰዎች የሚሰጠው የፍርድ ውሳኔም ሆነ የችሎት ሂደት በራሱ ሙሉ በሙሉ ፖለቲካዊ ስለሆነ ፍትህ ይገኛል ብሎ ማሰብ ሰማይ ይወድቃል ብሎ እንደመጠበቅ ነው ተብሏል። ይህ ደግሞ የክልሉን የፍትህ ስርዓት ለፖለቲካ ዓላማ ማሳካ እያደረጉት ስለሆነ ፍርድ ቤቶችና ሌሎች የፍትህ አካላት የፍትህ ስርዓቱን በራሳቸው እየጣሱት መሆናቸውን ያሳያል ተብሏል። በቅማንት ኮሚቴ አባላት ላይ ምስክርነት እንዲሰጡ አቃቤ ሕግ ከህዳር 26 ቀን 2015 ዓ.ም ጀምሮ ያቀረባቸው አያሌ ምስክሮች አብዛኛዎቹ የከሳሹ መንግስት ባለስልጣናት ናቸው። ልጁ ቀማኛ አባቱ ዳኛ እንደሚባለው የቅማንትን ህዝብ ከሻቢያ መንግስት ጦር ጋር ሳይቀር ተባብረው ፍዳውን ሲያስቆጥሩት የከረሙት እነዚህ የመንግስት ባለስልጣናት መከሰስና መቀጣት ሲገባቸው ከሳሽና ምስክር ሆነው መቅረባቸው የፍትህ ስርዓቱን መበሽቀጥ ያሳያል ተብሏል። አራተኛ፣ የቅማንት ኮሚቴ አባላት በተከሰሱበት ተመሳሳይ የክስ መዝገብ የተከሰሱ ነገር ግን ከነበሩበት ትግል ወጥተው የመንግስት ባለስልጣናት ተላላኪ የሆኑ በርካታ ግለሰቦች ክሳቸው በፍርድ ቤት ሳይነሳላቸውና ፍርድ ቤቱ ሳይቀርቡና ሳይታሰሩ ሰላማዊ ኑሯቸውን እንዲገፉ የተደረገበት ሂደት በራሱ የክሱን ኢፍትሐዊነትና ጸረ ቅማንትነት በሚገባ ያሳያል ሲሉ ተከሳሾች ይናገራሉ። ለዚህም ማሳያ ይሆን ዘንድ የክልሉ ጠቅላይ ፍርድ ቤት ጎንደር ምድብ ችሎት በወንጀል መዝገብ ቁጥር 02/04471 ስር በተራ ቁጥር 82 በእናቶ ከፋ ለማሞ መዝገብ የተከሰሰው አቶ ብርሃኑ ድንቁ የተባለ ግለሰብ ከባለስልጣናቱ ጋር አብረው እየሰራ መሆኑ ታውቋል። አምስተኛ፣ በአሁኑ ሰዓት በጎንደር ወህኒ ቤት ታስረው የሚገኙና ምስክር እየተሰማባቸው ያሉ የቅማንት ኮሚቴ አባላትና የነጻነት ታጋዮች ለዘመናት በተደጋጋሚ ሲሳደዱና ሲታሰሩ የኖሩ በመሆናቸው ራሳቸውን ችለው የግል ጠበቃ ቀጥረው መከላከል አለመቻላቸው በራሱ ሌላው ችግር ነው ተብሏል። መንግስት የመደበላቸው ጠበቃ ከላይ በተመለከትነው ስርዓት አልበኛ የፍርድ ሂደት ውስጥ ምን ያክል ጠንክሮ በመከራከር የፍርድ ሂደቱን ሚዛናዊነት ሊያስጠብቅ ይችላል የሚለው ሌላው መከራከሪያ ነጥብ ነው። እነዚህን የመከራከሪያ ነጥቦች በአግባቡ ሳይመልስ የፍርድ ወይንም የችሎት ስርዓቱን ለማስቀጠል የወሰነው የአማራ ክልል ጠቅላይ ፍርድ ቤት ጎንደር ምድብ ችሎት ከባለፈው ህዳር 26 ቀን 2015 ዓ.ም ጀምሮ የአቃቤ ሕግ ምስክሮችን ቃል መስማት ጀምሯል። የእነዚህን የምስክሮችን ቃል የመስማት የችሎት ሂደት በተመለከተ የሁለት ተከታታይ ቀናት የችሎት ውሎን ከፋፍለን እንደሚከተለው እናቀርበዋለን። ህዳር 26 ቀን 2015 ዓ.ም አራት የአቃቤ ሕግ ምስክሮች ቀርበዋል። እነርሱም አንደኛ፣ አቶ መላኩ ዓለም አንተ የአይከል ከተማ ሰላምና ደህንነት ጽህፈት ቤት ኃላፊ፣ ሁለተኛ፣ አቶ መልካሙ ተሰማ የጭልጋ ወረዳ የሰላምና ደህንነት ጽህፈት ቤት ኃላፊ፣ ሶስተኛ፣ አቶ ካሳሁን ሲሳይ በጭልጋ ወረዳ የእያሆ ማርያም ቀበሌ አስተዳዳሪና አራተኛ፣ አቶ ሞላ ተቀባ የአይከል ከተማ አፈ ጉባኤ ናቸው። በዕለቱ ፍርድ ቤቱ የምስክሮችን ቃል መስማት የጀመረው ከቀኑ 4 ሰዓት ጀምሮ ሲሆን በዕለቱ የአቶ መልካሙ ተሰማንና የአቶ ካሳሁን ሲሳይን የምስክርነት ቃል ሰምቷል። ምስክሮች ቃላቸውን እንዲሰጡ የጠየቀው አቃቤ ሕግ መቼ፣ ማን፣ ምን ፈጸመ የሚለውን በዝርዝር እንዲያቀርቡ ጠይቋል። ሁለቱ ምስክሮች በአንደኛ የክስ መዝገብ ሁለተኛና 18ኛ ተከሳሾች ላይ ምስክርነት ሰጥተዋል።
የምስክር ቃላቸውን በመጀመሪያ ያቀረቡት አቶ መልካሙ ተሰማ የተባሉት የጭልጋ ወረዳ የሰላምና ደህንነት ጽህፈት ቤት ኃላፊ ሲሆኑ ምስክርነታቸውን የሚሰጡት ከሚያዝያ 5 እስከ 20 ቀን 2013 ዓ.ም በተፈጠረው ክስተት ላይ መሆኑን ገልጸዋል። ቀጥለውም ኮሚቴው የከተማዋን ሰላም እንዲደፈርስ አድርጓል፣ በዚህም በርካታ ንጹሐን ሙተዋል፣ የጸጥታ አካላትም ተገድለዋል፣ ቤቶች ተቃጥለዋል፣ ዘረፋም ተፈጽሟል። ይህንም የቅማንት ኮሚቴና የቅማንት ዲሞክራሲያዊ ፓርቲ ቅሬፓ አመራሮች አደራጅተው መርተውታል በማለት መስክረዋል። ይህን የአቶ መልካሙ ተሰማን የምስክርነት ቃል ተከትሎ የተከሳሽ ጠበቃዎች መስቀለኛ ጥያቄዎችን አቀርበውላቸዋል። ጦርነቱ ለምን ዓላማ ነው የተካሄደው? በወቅቱ እርስዎ የት ነበሩ? በማለት የተጠየቁትን ጥያቄ አቶ መልካሙ ሲመልሱ በወቅቱ የነበርኩት ጎንደር ነው። ቀደም ብዬ የመሰከርኩትን ያገኘሁት በመረጃ ተሰጥቶኝ ነው እንጂ እኔ በአካል ያየሁት ነገር የለም ብለዋል። አቶ መልካሙ አክለውም ቤቱ በማን ነው የተቃጠለው የሚለውን ጥያቄ ሲመልሱ ቤቱ በማን እንደተቃጠለ አላውቅም፣ ነገር ግን ከተማው የወደመው በመንግስትና በቅማንት ታጣቂዎች መካከል በተደረገ ከባድ ውጊያ እንጂ እከሌ ቤት አቃጥሏል የሚል አልሰማሁም። ይልቁንም አማራው የቅማንቱን ቤት፣ ቅማንቱ ደግሞ የአማራውን ቤት ማቃጠሉን ሰምቻለሁ። በወቅቱ ኮሚቴውን ሲመሩት የነበሩት አቶ ከፋለ ማሞ ናቸው ብለው ተናግረዋል። የዕለቱ ሁለተኛ የአቃቤ ሕግ ምስክር የያሆ ማርያም ቀበሌ አስተዳዳሪ የሆኑት አቶ ካሳሁን ሲሳይ ነበሩ። እርሳቸውም ኮሚቴው ከቀበሌ አስተዳዳሪነት በኃይል እንድነሳ አድርጎኛል፣ እነ በረከት አበው፣ መካሻ አበው፣ መላኩ ተስፋና ቄስ መንግስቴ ከገጠር ቀበሌዎች ሰው እየመለመሉ ወደ ውጊያ ሲልኩ ነበር ብለው የምስክርነት ቃላቸውን እንደሰጡ ከቀኑ 7 ሰዓት በመሆኑ ፍርድ ቤቱ ችሎቱን ለህዳር 27 ቀን 2015 ዓ.ም ቀጥሮ የዕለቱን ምስክር የመስማት ሂደት አስቁሟል። ህዳር 27 ቀን 2015 ዓ.ም በተከሳሾች ላይ ለመመስከር አቃቤ ሕግ 5 ምስክሮችን ይዞ ቀርቧል። እነርሱም አንደኛ ሀብታሙ እንዲህ ነው፣ የጭልጋ ወረዳ ሲቪል ሰርቪስ ጽህፈት ቤት ኃላፊ ሲሆኑ ባለፈው ዓመት መጀመሪያ አካባቢ መዝገቡ ገብሬ የተባለን ወጣት የቅማንት መብት ታጋይ ታጣቂዎችን ተንበራ ድረስ መርቶ በመውሰድ ያስገደለ ግለሰብ። ሁለተኛ አቶ ፍቅረ ማርያም አስረስቴ የሚባሉ የአማራ ተወላጅ ነጋዴ። ሶስተኛ አቶ ፍቃዱ አምባዬ መምህርና የሆቴል ሰራተኛ የአማራ ተወላጅ። አራተኛ አቶ አደባ ዳኘው የአይክል ከተማ የመንግስት ጸረ ሽምቅ አባልና አምስተኛ አቶ ደመቀ ገብሬ የጭልጋ ወረዳ ስራና ከተማ ልማት ጽህፈት ቤት ኃላፊ ናቸው። በዕለቱ የአቃቢ ሕግ ምስክሮችን ቃል መስማት የተጀመረው ከቀኑ 5 ሰዓት ቢሆንም የአቶ አደባ ዳኘውንና የአቶ ደመቀ ገብሬን ቃል ተቀብሏል። እንደሚከተለው እናቀርበዋለን። አቶ አደባ ዳኘው ምስክርነታቸውን የሚሰጡት በአንደኛ መዝገብ ሁለተኛና 13ኛ እንዲሁም በሁለተኛ መዝገብ 9ኛና 130ኛ ተከሳሾች ላይ መሆኑን ገልጸው የሚከተለውን ምስክርነት ሰጥተዋል። ጦርነቱ የተነሳው በተደራጀ ሽፍታና በመንግስት የጸጥታ ኃይል መካከል ነው። ጊዜው ከሚያዝያ 5 እስከ 20 ቀን 2013 ዓ.ም ነበር። ሽፍታው ተደራጅቶ ካምፕ ላይ ተኩስ ከፈተ። በዚህም የተነሳ የመብራት ኃይል መኪና ተቃጠለች። ከዚህም በኋላ ብዙ ችግሮች ተፈጥረዋል። በተለያዩ መንገዶች ህዝቡን ግብር አትክፈሉ እያሉ የመንግስትን ስራ ሲያደናቅፉ ነበሩ። ውጊያው እንዲቀጥል ሲያስተባብሩ የነበሩት እነ ከፋለ በረከት አጀበውና አጃርገው ናቸው። ከዚህ በተጨማሪ የክልሉ ልዩ ኃይል ቅማንት የሆኑትን ዘመነና ባዘዘው የሚባሉ የመንግስት ታጣቂዎቻችን ገድለውብናል ብለው መስክረዋል። የተከሳሽ ጠበቃ በወቅቱ በቦታው ላይ ነበሩ ወይ ብለው የጠየቋቸውን ጥያቄ በወቅቱ በቦታው አልነበርኩም፣ የልዩ ኃይል ካምፕ ውስጥ ነው የነበርኩት በማለት መልሰዋል። ቀጥሎም ቀደም ብለው ስማቸውን የዘረዘሯቸው ግለሰቦች በውጊያው ምን ድርሻ ነበራቸው በሚል ሲጠየቁ በውጊያው ሲሳተፉ አላየሁም፣ ሲቀሰቅሱ ነበር ሲባል ነው የሰማሁት ብለው መልሰዋል። ከዚያም የጦርነቱን ዋና ምክንያት እንዲገልጹ ሲጠየቁ የመተማ 3 ቀበሌዎች ወደ ቅማንት አስተዳደር ካልተካተቱ በኃይል እናካተታቸዋለን ብለው ከጦርነቱ በፊት ስብሰባ ላይ ሲናገሩ ሰምቻለሁ ብለዋል። የጦርነቱ ዓላማ ምንድን ነው በማለት የተከሳሽ ጠበቃ ጠይቋል። እርሳቸውም የህዝባችን ጥያቄ የማስመለሱ ሰላማዊ መንገድ ከተዘጋብን ተደራጅተን በትጥቅ ትግል እናስመልሳለን የሚል ነው። በዚህ መንገድ ህዝቡን ነፃ እናወጣለን ብለው ነው ትግል የጀመሩት የሚል ነው በማለት ቃላቸውን ሰጥተዋል። የቅማንት ኮሚቴ ስብሰባዎችን መቼ መቼ ነው የሰበሰበው? ተሰብሳቢዎችስ እነማን ነበሩ በሚል ሲጠየቁ መቼ መቼ እንደተሰበሰቡ አላወቅኩም፣ ተሰብሳቢዎችም እነማን እንደነበሩ አላወቅኩም ሲሉ መልሰዋል። በመጨረሻም በውጊያው እነማን ሞቱ ተብለው ተጠይቀው መልስ ሲሰጡ ማን ማንን እንደገደለው የማውቀው ነገር የለም፣ እኔም ራሴ በውጊያው ተሳትፌያለሁ፣ ከዚያም ከዚህም እንደተገደለ ነው የማውቀው ሲሉ መልሰዋል። በዕለቱ የቀረቡት የአቃቤ ሕግ ሁለተኛ ምስክር አቶ ደመቀ ገብሬ የተባሉት የጭልጋ ወረዳ ስራና ከተማ ልማት ጽህፈት ቤት ኃላፊ ሲሆኑ መጀመሪያ ያቀረቡትን ምስክርነትና ከተከሳሽ ጠበቃዎች ለተነሱላቸው ጥያቄዎች የሰጡትን መልስ በአንድ ላይ ጨምቀን እንደሚከተለው እናቀርበዋለን። ሚያዝያ 5 ቀን 2013 ዓ.ም ጨንጮቅ ነበርኩኝ።
ግጭቱ ሲፈጠር ከቀኑ 11 ሰዓት ላይ ወደ አይከል ተመለስኩ። ውጊያው በከባድ መሳሪያ የታገዘ ነበር። ውጊያውን የቀሰቀሰው የቅማንት ታጣቂ ነው ሲባል ነው የሰማሁት። ብዙ ሰውም እንደሞተ ሰምቻለሁ። ኮሚቴዎች በውጊያው ተሳትፈዋል ሲባል አልሰማሁም። ይልቁንም ውጊያው ሲጀመር ከከተማ ወጥተው ወደ ገጠር ስለሸሹ ህዝቡን ሊያደራጁ ይችላሉ በሚል ግምት ነው እንጂ ሲታጠቁ አላየሁም። ሲገድሉም ሲያሳድዱም አላየሁም። ኮሚቴው ወጋዊ ነው። ግጭቱ ከተጀመረበት ሚያዝያ 5 ቀን 2013 ዓ.ም በፊት ኮሚቴው ከፌዴራል ከክልልና ከወረዳ የመንግስት ባለስልጣናትና ኃላፊዎች ጋር ተቀራርቦ ስለ ጉዳዩ ሲሰራ ነበር። ከዚህ በኋላ ግን ሶስቱ የመተማ ቀበሌዎች ካልተካተቱ እንታገላለን ብለዋል ሲባል ሰምቻለሁ። ጦርነቱን ያስነሱት የቅዴፓ አመራሮች ናቸው። በምርጫ እንደሚሸነፉ ሲያውቁ ሽፍታ አደራጅተው ነው ግጭቱን የፈጠሩት። ተጣቂውን የሚያሰለጥነው ሌላ የውጭ አካል አልነበረም። ሽፍታው እርስ በርሱ ነው የሚሰለጥነው። ዋና ዓላማው መንግስትን በኃይል መገልበጥ ነው ሲሉ አቶ አደባ ዳኛው መስክረዋል። ህዳር 27 ቀን 2015 ዓ.ም የተካሄደው ምስክሮችን የማድመጥ የችሎት ብሎ በዚህ የተጠቃለለ ሲሆን ቀደም ሲል በገለጽናቸው የክስ መዝገቦች ላይ የሚቀርቡት የአቃቤ ሕግ ምስክሮችን ቃል የመስማት ሂደት እስከ ህዳር 30 እንደሚቀጥል ታውቋል። የዛሬ ህዳር 28 ቀን 2015 ዓ.ም የችሎት ውሎ መረጃ የደረሰን ሲሆን ከነገው የችሎት ውሎ ጋር በአንድነት ይዘንላችሁን ቀርባለን። ሰላም ቆዩ።